በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን አደራችሁ? እግዚአብሔር ይክበር ይመስገን። ጋር ሁሉ ሰላም፣ ሁሉ መልካም በያላችሁ በሰላማችሁ ይብዛልኝ። የእናታችን ሰንጽሐን የቅድስት ድንግል ማርያም አማላጅነቷ፣ የጻድቃን ሰማዕታት ተራዳይነት፣ ጸሎታቸው ምልጃቸው ከሁላችን ጋር ይሁን። መልካም እንግዲህ ውድ የተዋህዶ ልጆች፣ በትላንትና ዕለት በክፍል አንድ በክርስቲያኑ ላይ ስለተጋረጠ ታላቅና ከባድ ፈተና ስለ ማይክሮቺፕስ በተወሰነ መልኩ ለመነጋገር ለመማማር ሞክረን ነበረ። እንግዲህ ስለዚህ ስለ ማይክሮቺፕስ መጽሐፍ ቅዱስ ምን ይላል የሚለውን ዛሬ በክፍል ሁለት ይዤላችሁ እቀርባለሁ ማለት ነው። እግዚአብሔር አምላክ ለሁላችንም ከጅማራችን እስከ ፍጻሜያችን ድረስ ማስተዋሉን ይስጠን። እንግዲህ ከጀማሪያችን እስከ ፍጻሜያችን እንድትከታተሉ በልዑል እግዚአብሔር ስም እያሳሰብኩኝ፣ ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ እንኳን ወደ ተዋህዶ ልጆች ዩቲዩብ ቻናል በሰላም መጣችሁ። ይህ የልጅ መሊ ዩቲዩብ ቻናል ነው። ሰብስክራይብ፣ እንዲሁም ደግሞ በቅንነትና በበጎነት ላይክ፣ ኮሜንት፣ ሼር በማድረግ እንድታበረታቱኝ በድንግል ማርያም ፍቅር ጠይቃለሁ ማለት ነው። ወደ ፕሮግራሙ እንሄዳለን። መልካም ጊዜ፣ መልካም ቆይታ። ማይክሮቺፕስና አውሬው በመጽሐፍ ቅዱስ። መጽሐፍ ቅዱስ ስለ መጨረሻው ዘመን በግልጽና በተብራራ ሁኔታ አስቀምጧል። እያንዳንዱ ስለሚሆነው ነገርም ግልጽ አድርጎ ተጽፎልናል። አስተዋይ ልቡን አይቶ ይመረምራል፣ መርምሮም ሊመጣ ካለው ፈተናና ርኩሰት ራሱን ይጠብቃል። በዮሐንስ ራእይ ባለውና ግልጽ ተደርጎ በተነገረው ትንቢት መሰረት የሚከተሉትን ማጠቃለያዎችና ጥናቶች መስጠት ይቻላል። ራእይ ምዕራፍ 13 ከቁጥር 16 ሁሉም በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበል የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ይደረጋል። ምልክት የተባለው ማይክሮቺፑ ሲሆን የስሙ ቁጥር የተባለው ደግሞ ከላይ ያየነውና ማይክሮቺፑ ላይ የገባው ባለ 18 ዲጂት ቁጥር ነው። በዚህም ይህ ሁሉ የሌለው ሰው መሸጥ ወይም መግዛት እንዳይችል ይደረጋል። ራእይ ምዕራፍ 16 ከቁጥር 2 የአውሬው ምልክት ባለባቸው ለምስሉም በሚሰግዱ ክፉኛ የሚነዘንዝ ቁስል ሆነባቸው። ራእይ ምዕራፍ 14 ከቁጥር 1 ለአውሬውና ለምስሉ የሚሰግዱ የስሙን ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም። ቁጥር 10 ላይ በእሳት ዲን ይሰቃያሉ። በዚህም መሰረት ማይክሮቺፑን የአውሬው ምልክትን የገጠሙ ሰዎች ከትንሽ ጊዜ በኋላ እንደሚሰቃዩና በምድር ላይ የሚመጣውን መቅሰፍት ሁሉ እንደሚቀበሉ እናረጋግጣለን። ራእይ ምዕራፍ 13 ከቁጥር 4 በታረደው በግ የሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር ላይ የሚኖሩ ሁሉ ይሰግዱለታል ባለው መሰረት ማይክሮቺፑን የሚያስገጥሙና በሕይወት መጽሐፍ ስሞቻቸው የሌለ ሰዎች ለአውሬው ይሰግዳሉ። የስቃይ ጽዋንም የሚቀበሉ እነርሱ ይሆናሉ። ራእይ ምዕራፍ 9 ከቁጥር 15 ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው ባለው መሰረት ማይክሮቺፑን ያላስገጠሙና ለአውሬው ምስል የማይሰግዱትን ህዝቦች ሁሉ ይገደላሉ። ንጹሐንን በመግደላቸው ደግሞ በራእይ ምዕራፍ 16 ከቁጥር 6 የተገለጸውን ቅጣት ይቀበላሉ። በአውሬው የተገደሉና ማይክሮቺፑን ያላስገጠሙ ለአውሬው ያልሰገዱ የአምላክ ማህተም የታተመባቸው ሰዎች በራእይ ምዕራፍ 15 ከቁጥር 2 መሰረት የእግዚአብሔርን በገና ይዘው እየዘመሩ በደስታ ይነግሳሉ። የሰው ልጅ ኃጢአቱ በበዛበት በስምንተኛው ሺህ ዘመን እጅግ ከባድ በመቅሰፍት የተሞላ ቅጣትን በህይወቱ ይቀበላል። በዚህም የመከራ ህይወት የሰው ልጅ ትዕግስትና ጽናቱ ይፈተሻል፣ የጽናቱም ዋጋ ያገኛል። በመጨረሻው ዘመን የሚነግሰው አውሬውና ሰዎች ማይክሮቺፑን ይገጥሙ ዘንድ የሚያስገድደው ሐሳዊ መሲህ ማንነታቸውን ለእኛ በደንብ ተብራርቶልናል። አስተውሎ ክርስቲያን፣ ይህ መረጃ ለእኛ ፍርሃት ሳይሆን ብርታት ሊሆነን ይገባል። ብርታት ሊሆነን ይገባል
ይገባል ያልኩትም ከፈጣሪ ጋር ይበል ተቀራርበን ከዚህ 10 ቢሊዮን ቁጥር ራስን ማዳን እንደምንችል ስለተነገረን የኛ እጅ ቀላል ስራ ደግሞ የተነገረን ነገር መተግበር ብቻና ብቻ ነው ማይክሮቺፑን በቴክኖሎጂ ስም ተቀብለ የተወጉ ሰዎች አውሬው ስራውን ሲጀምር የሚደርስባቸው መከራ ይተናል ያልተቀበሉ ሰዎች ደግሞ የሚደርስባቸው የመጨረሻ ቅጣት ስጋዊ ሞት ነው በዚህም ከመቅሰፍቱ ድነው ረፍተ ሞትን ያገኛሉ በተቃራኒው ደግሞ የተወጉ ሰዎች በመቅሰፍቱ የተነሳ ሞትን ይናፍቃሉ ነገር ግን አገኛተም ሞት ከነሱ ይሸሻል ራእይ ምዕራፍ 9 ከቁጥር 4 ኢትዮጵያ ማይክሮቺፑን የሚያስገጥም ህዝብ አይኖራትም ማለት ላይሆን ይችላል ስለዚህ የሳጥናኤል ልጆች ቴራን አወቀን እናሳውቅ በማታለያ ቃሎቻቸው የምናምንና አምነን በመንተገበር ህዝቦችን ነውን ኢትዮጵያ ለዘላለም በክብር ትኑር የወደፊቷና ታላቂቷን እግዚአብሔር አምላክ ኢትዮጵያን በክብር ያሳየን እኛ ኢትዮጵያን ጊዜ ያለን አረፈደም በስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር እንግዲህ ውድ የተዋህዶ ልጆች በክፍል 1 እና በክፍል 2 በክርስቲያኑ ላይ ስለተጋረጠው ከባድ ፈተና ስለ ማይክሮቺፕ በተወሰነ መልኩ ካገኘሁት ለእናንተ ለተዋህዶ ተከታዮች ሳቀርብ ቆይቻለሁ ማለት ነው እንግዲህ የተዋህዶ ልጆች ይጣቀማል ያስተምራል ብላችሁ ካሰባችሁ ለወዳጆቻችሁ ሼር ማድረገን እንዳትዘነጉ እግዚአብሔር አምላክ ሀገራችን ኢትዮጵያን ጸኑ ሰላም አድርጎ ይጠብቅልን ከክፉ ከተቃጣብን መቅሰፍት ሁሉ ይሰውረን ይጠብቀን እንግዲህ ውድ የተዋህዶ ልጆች በሌላ ፕሮግራም እስከምንገናኝ ድረስ በመጨረሻ ሰብስክራይብ አላደረጋችሁ ሰብስክራይቡን ከደውሉ ጋር እንድትጫኑ እንዲሁም ደግሞ በቀንነት ላይክ ኮሜንት በማድረግ ሐሳባችሁን እንድትገልጹልኝ በደንግል ማርያም ፍቅር ጠይቃለሁ መልካም ጊዜ መልካም ቆይታ ይሁንላችሁ አትበለኝ ከፊት ቆም ያለው ችላትበለኝ ከፊት ቆም ያለው በስራ በስራዬ የትዮን መግቢያዬ ጨነቀኝ ጠበበኝ ኧረ ወዲያልኝ ጨነቀኝ ጠበበኝ ነፍሴ ወዲያልኝ አለፈብኝ በከንቱ ጊዜ አለፈብኝ በከንቱ ጊዜ እየጓጓው ለዚች ለስጋዬ እየጓጓው ለዚች ለስጋዬ በንስሐ ሳላጥበው እድፌን በንስሐ ሳላጥበው እድፌን ልትደርስ ነው ያች ፈተና ቀን ልትደርስ ነው ያች ፈተና ቀን በስራዬ የትዮን መግቢያዬ በስራዬ የትዮን መግቢያዬ ጨነቀኝ ጠበበኝ ኧረ